አንድነትና መያድ የፖለቲካ ፓርቲዎች የውስጥ ችግሮቻቸውን በራሳቸው መተዳደሪያ ደንብ እንዲፈቱ የኢትዮጵያ ምርጫ ቦርድ ለሁለት ሳምንታት የሰጣቸው የጊዜ ገደብ 5 ቀናት ተቆጥሯል። ይሁን እንጂ በአንድነት ፓርቲ ባሉ 2 ጎራዎች መካከል አሁንም አለመግባባቱ መቀጠሉን ትናንት ከፋና ብሮድካስቲንግ ኮርፖሬት ጋር ካደረጉት ውይይት መረዳት ተችሏል። አባይነህ ጥላሁን ተጨማሪ ዘገባ አለው። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት በምርጫ ቦርድ ህጋዊ እውቅና ያለው ፓርቲ ነው። ይሁን እንጂ ፓርቲው በሁለት ጎራ የፓርቲው አመራርን በሚሉ ወገኖች ተከፍሎ ይገኛል። አንደኛው ወገን አቶ ትዕግስቱ አወሎ በተባሉ፣ ሁለተኛው ወገን ደግሞ አቶ በላይ ፍቃዱ በተባሉ ግለሰቦች ይመራል። የእነ አቶ ትዕግስቱ ወገን ዋና ጸሐፊ ነኝ የሚሉት አቶ ሰፊው መኮንን በእነ አቶ በላይ የሚመራው ቡድን ህጋዊ አይደለም ሲሉ ተናግረዋል። አሁን ያለው ህገወጥ አመራር ነው ስንል ብዙ መረጃዎችን ይዘን ነው የምናቀርበው። ከነዚህ መካከል አንደኛ ይሄ አካል በነገራችን ላይ ቁጥራቸው በጣም ትንሽ ነው። ህብረተሰቡ እንዲያውቀው የምፈልገው ቁጥራቸው 4 እና 5 የሚሆኑ ሰዎች ናቸው። እነዚህ ሰዎች ህብረተሰቡ ላይ የራሳቸውን ሶፍትዌር እየጫኑ አባሉ ላይ ይህን እያደረጉ መጥፎ ጥላቻ ነው እየሰጡ ያሉት። በከፊል ያለው አመራር አሁንም ህገ ወጥነቱን እየተቃወመ ነው ያለው። በከፊል ያለው አመራር በእነ በላይ ካቢኔ ውስጥ ያለው አመራር ጥያቄ እየጠየቀ ነው። በጠቅላላ ጉባኤ ጥያቄ ጠይቀዋል። በምክር ቤት ጥያቄ ጠይቀዋል። ኖ ችግራችን ንፍታ፣ እንስማማ፣ አሁንም አያስኬደንም እያሉ ነው ያሉት። የእነ አቶ በላይ ፍቃዱን ወገን ወክለው ከፋና ብሮድካስቲንግ ኮርፖሬሽን ጋር የተወያዩት አቶ ግርማ ሰይፉ ከ2004 ጀምሮ የተካሄደበት መንገድም ይሁን አሁን በ2006 የተመረጡት አመራር አቶ በላይ ፍቃዱ በፓርቲው ደንብ ነው የተመረጡት ይላሉ። ለመጀመሪያ ጊዜ ፓርቲው በጠቅላላ ጉባኤ የሚመረጥ አመራር ሲመርጥ ዶክተር ነጋሶ ሲመረጡ ማለት ነው። የ2004 ደንብን የዛን ዕለት ጠዋት አጸደቅን። ከሰዓት በኋላ በዛ ደንብ መሰረት ዶክተር ነጋሶን ሊቀመንበር አድርገን መረጥ። ጠቅላላ ጉባኤ ነው የሚያጸድቀው። ጠቅላላ ጉባኤ ያጸደቀው ዶክተር ነጋሶን ፕሬዚደንት አድርጎ መረጠ። ዶክተር ነጋሶ በዛ ቀን በጸደቀው ደንብ መሰረት በሳምንቱ ካቢኔ መሰረቱ። ደንቡ እንዲህ ነው የሚሰራበት። በ2006 ቢሆነው ተመሳሳይ ነው። እሳቸው ይህን ይበሉም እንጂ የኢትዮጵያ ምርጫ ቦርድ የ2006ቱ ውስጠ ደንብ ቦርዱ የማያውቀው በመሆኑ ፕሬዚደንቱ በጠቅላላ ጉባኤ ሳይሆን በብሔራዊ ምክር ቤት ይመረጣል የሚለው ሕጋዊ ተቀባይነት እንደሌለውና አዲሱን ፕሬዚዳንት እንደማይቀበል መወሰኑ ይታወሳል። በዚህ ምክንያት የተከፋፈሉት የፓርቲው አመራሮች የውስጥ ችግራቸውን በውይይት እንዲፈቱ ቦርዱ በተደጋጋሚ የሰጣቸውን እድል ሊጠቀሙበት አልቻሉም። እነ አቶ ትዕግስቱ በእነ አቶ በላይ የሚመራው ቡድን የፓርቲው የገንዘብ ምንጭ ውጭ ያሉ ዲያስፖራዎች ናቸው፣ ውስጥ ባሉት አባላትም ተቀባይነት የላቸውም ሲሉ ተናግረዋል። በፓርቲው ስም ከውጭ የሚመጣ ገንዘብና ለፓርቲው ገቢ የተደረገው ክፍተት የታየበት እንደነበርም አንስተዋል። በፓርቲ ውስጥ ያለው ትሬንድ ግን ከጊዜያቸው በፊትም ኢቨን በዶክተር ነጋሶም ጊዜ ቢሆን የአካውንት ወይም ደግሞ የፋይናንሱ ማኔጅመንት ፑር ነው ማለት፣ በግለሰቦችም ነው የሚመራው፣ እንደ ተቋም ሳይሆን እንደ ግለሰቦች ነው የሚመራው። በግለሰቦች የሚመጣው ነገር በግለሰቦች እጅ ነው የሚገባው። ስለዚህ በተለያየ አሰራር ማለት ነው። እንግዲህ ጊዜያቸው ሲመጣ ደግሞ ይህን ነገር ለማስተካከል እርምጃ ይወስዳል። ስለዚህ በዚህ ውስጥ የነበሩና ተጠቃሚ ሊሆኑ ይችላሉ ተብሎ የሚታሰቡ ሰዎች አውቶማቲካሊ ምንም የፖለቲካ የምን ልዩነት ሳይኖራቸው በዚህ ብቻ አግባብ ጥያቄ ሲነሳ ቅሬታቸው ጀመረ ነው። አቶ ግርማ ግን ይህን አይቀበሉም። እያንዳንዱ ተሰብስቦ በውጭ ሀገር ተሰብስቦ የመጣው ገንዘብ በፓርቲው አካውንት ነው የገባው። እዛ የሚያሰባስበው አካል አሰባሰበ ወስዶ አምጥቶ አንድነት አካውንት ውስጥ ነው የገባው። በግል አካውንት ይመጣል፣ ይሄ ምንም ጥያቄ የለውም። በግል አካውንታቸው ከቻርተሮች ገንዘብ ይቀበል። አሁንስ ለመስማማት ምን ያክል ዝግጁ ናችሁ ሲል ፋና ብሮድካስቲንግ ኮርፖሬሽን ለሁለቱም ወገኖች ላቀረበው ጥያቄ ተከታዩን ምላሽ ሰጥተዋል። በውስጣችሁ ማመልከቻ አቅርባችሁ ችግራችሁን በውስጥ መፍታት ሞክራችኋል ወይ? አልፈታንም ካሉ፣ አይ አምባገነን ሆኖብናል እንደዚህ ምናምን ብለዋል ካሉ ፍርድ ቤት ሄደው የሆኑትን ነገር ተናግረው ፍርድ ቤት ላይ ሊያስወስኑብን ይችላሉ። እኛ የምናደርገው ምንድን ነው? እኛ ይህንን ጥረት እንገፋበታለን። ምርጫ ቦርድ በጋራ ነው ያለው። እኛ ግን ጥረት እናደርጋለን፣ ከሆነ በጋራ ካልሆነ ደግሞ የእኛን ቀጣይ የጥር 3ቱን ጉባኤ ቀጣይ እናደርጋለን ብለን ተነጋግረናል፣ ወስነናል። ለንግግር እኛ ሙሉ ክፍት ሆነን ጠይቅ ተንቀሳቅሰናል፣ ፈቃደኞች ነን። ነገር ግን አንድም ፈቃደኝነት ከነዛ በኩል አልታየም።